በውይይት መድረኩ ላይ የመክፈቻ ንግግር ያደረጉት የደቡብ ክልል ጤና ቢሮ የህዝብ ግንኙነት ኃላፊ አቶ ቀድረላ አህመድ የኮሮና ቫይረስ ስርጭት በሀገሪቱና በደቡብ ክልል በአሳሳቢ ደረጃ ላይ ይገኛል ብለዋል። ከዚህ ቀደም አንድ ወይም ምንም ባዶ ነበረ የሚያጋጥመን በየለቱ ማለት ነው። አሁን ግን አራትና ከዚያ በላይ ሲያጋጥም በተከታታይ አሁን አራተኛ ቀን ነው አምስተኛ ቀን ነው። ስለዚህ ከዚህ በፊት ምንም የማይንቀሳቀስ የነበረው የሞት መጠን አሁን እጅግ በጣም አታካች በሆነ መልኩ በበሽታው ታመው ወደ ማገገሚያ ማዕከል ገብተው በሽታቸው እጅግ በጣም ውስብስብ ሆኖ የመተንፈስ ችግር ሁሉ አጋጥሟቸው የመተንፈሻ ሰው ሰራሽ የመተንፈሻ አካል በማጣት እየሞቱ ያሉ ወገኖቻችን በጣም ሰፊ ናቸው። ቫይረሱን ለመከላከል ሁሉም የማህበረሰብ ክፍል ኃላፊነት እንዳለው የገለጹት የህዝብ ግንኙነት ኃላፊው የሃይማኖት አባቶችም ሃይማኖታዊ ስነ ስርዓቶቻቸውን የኮሮና ቫይረስ ስርጭትን ባገናዘበ መልኩ ሊያከናውኑ እንደሚገባ አሳስበዋል። ቤተ እምነቶቻችንንም ጭምር ዘግተን ቤታችን ቁጭ ብለን እያመለክን ከነበርንበት ሁኔታ ትንሽ ተስተካክሏል ብለን ነበረ ወደ ቤተ እምነቶቻችን ተመልሰን የገባ ነው ማለት ነው። አሁን እንደገና ደግሞ እንደዚህ እያንሰራራ ሲሄድ የተለያዩ ማህበራዊ ጉዳዮቻችንና እንደዚሁም ቤተ እምነቶቻችን ውስጥ ያሉ ጉዳዮቻችንንም ጭምር እንደገና ወደ ኋላ መለስ ብለን ልናጤን የምንገደድበት ደረጃ ላይ እንደርሳለን ማለት ነው። በደቡብ ክልል ጤና ኢንስቲትዩት የአደጋ ጊዜ ተግባቦት ባለሙያ ወይዘሮ ምንትዋብ ዘነበ የሚቀጥለው ወር በርካታ ሃይማኖታዊ ስነ ስርዓቶች የሚካሄዱበት ወር በመሆኑ የተካሄደው የውይይት መድረክም በቀጣይ በሚከናወኑ ሃይማኖታዊ በዓላት ላይ የሃይማኖት አባቶች ለምእመኖቻቸው ራሳቸውን ከኮሮና ቫይረስ በጠበቀ መልኩ ሃይማኖታዊ ስነ ስርዓቶችን እንዲያከናውኑ መልእክት ለማስተላለፍ መሆኑን ነው የገለጸችው። እንግዲህ የሃይማኖት ተቋማት ላይ ቅድም አንስቼላችኋለሁ፣ በጣም ከፍተኛ የሆነ መሰባሰብ ነው እየታየ ያለው። አሁን ቀጣይ እንግዲህ የቀጣይ ወርም ረመዳን ወር ነው ለሙስሊሙ ማህበረሰብ፣ እንዲሁም ደግሞ አሁን የፋሲካ ነይነይ እንትን ማማት በጣም በከፍተኛ ሁኔታ ምእመናኑ እየሄደ በቤተ ክርስቲያኖች ላይ ስግደት የሚያካሄድበት ወቅት እየመጣ ነው። እንዲሁም ደግሞ በፕሮቴስታንቱም በተመሳሳይ ሁሉም የሃይማኖት እንትን በየአምልኮቱ እነዚህ መሰባሰቦችን የሚያበዛ ኩነቶች አሉን። ቀጣይ እነዛን መሰባሰቦች አሁኑኑ መቅረፍ መቻል አለብን። ያዛ ላይ ደግሞ ልታግዙን ይገባል ብለን ነው ከሃይማኖት ተቋማቶቹ ከሁሉም ከ23 መዋቅር ጠርተን ከነሱ ጋር እየተወያየን ያለ ነው። ያነጋገርናቸው የሃይማኖት መሪዎች በበኩላቸው ከአሁን በፊት የኮሮና ቫይረስ ለመከላከል በየቤተ እምነታቸው በርካታ ስራዎችን መስራታቸውን ገልጸው በቅርብ ጊዜ ግን በምእመኖቻቸው ከፍተኛ መዘናጋቶች መስተዋላቸውን ነው የተናገሩት። ቫይረሱ እንግዲህ በመጀመሪያ ጊዜ በጣም ጥንቃቄው ጥሩ ነው የነበረ። በቤተ ክርስቲያንም በየበሩ በየመግቢያው የእጅ መታጠቢያ ሳሙና ቤተ ክርስቲያን አስቀምጣ ይታጠብ ነበረ። ማስክም ራሱ ጽሕፈት ቤቱ ቤተ ክርስቲያን ገዝታ ማስክ ያልያዙትን በር ላይ እየሰጠ ታስገባ ነበረ እና ጥንቃቄ ጥሩ ነበረ። በመሀል ላይ አሁን ተረሳና ትንሽ በጣም ይከብዳል። አሁን የለም ብዙዎችም የለም የሚሉም አሉ። ያው በሽታው ደግሞ በሄደ ሰው ሲገል እያየን ነው፣ ሲታመም እያየን ነው። ያው አሁን እንደሚታወቀው ከበስተፊት ያለው ትልቁ ረመዳን አለ፣ ረመዳን ወር ነው ያለው። ተጨማሪ ስርዓቶች አሉ፣ ተራዊ ሰላት አለ፣ ጅማዎች ይበዛሉ። ስለዚህ እነዚህ በዓላቶቻችን እነዚህ ባዳዎች የምናደርግበት ሁኔታ ምናልባት እንደ ሀገር አቀፍ የሆነ አንድ መመሪያ ይታለፈን እንጠብቃለን። እንደ ሀገር አቀፍ እኔም ብቻ እንደ ደውል ብቻ ሌላ መመሪያ አላወጣም። ምናልባት ግን አምና እንደ ምታሰሱ ከሆነ አምና ጅማአችን ሰው በየቤቱ እንዲሰግድ ታርቆ እንዲሰግድ አገር አቀፍ የሆነ መመሪያ ወጥቶ ነበር። ዘንድሮም ቀጣይ ያለውን አይተን ከመንግስት ጋር በመወያየት በዛው ይቀጥል አሁን ባለበት ሁኔታ ይቀጥል የሚለውን ነገር ገና አልወሰንም። ስለዚህ ይሄን ደግሞ እንደ አገር አቀፍ አንድ የሆነ ውሳኔ እናውጣም እናስባለን። ራስን ከማንኛውም በሽታ መከላከል በቤተ እምነቶች የሚፈቀድ መሆኑን የገለጹት የሃይማኖት አባቶች ሁሉም የቤተ እምነት ተከታዮች ራሳቸውን ከኮሮና ቫይረስ እንዲጠብቁም አሳስበዋል። በመጀመሪያ ጊዜ በትምህርትም ይነገራል፣ ተጠንቀቁ ነው ራስን ነው። ካልተጠነቅረን እግዚአብሔር እኮ ጥንቃቄ አድርጎ ራሳችሁ፣ ከጥንቃቄው ጋር ደግሞ እግዚአብሔር አለ። ይህን ነው የምናስተምር እንጂ ይሄ በሽታ ሰው እየጨረሰ ሰው ከሞተ ቤተ ክርስቲያን የለም እኮ ሰላም የለም፣ ቤተ ክርስቲያን የለም፣ እምነት የለም። ሰዎች ተጨረሰ ሰው ከሞተ እና ይህን እንኳን ቤተ ክርስቲያን የምትከለክለው ነገር የለም። ትምህርቱን እየሰጠን ነው። መጠንቀቅ በእኛ ሸሪያ ሸሪያችን ያዛል። እንደውም አልኢሕትራዙ ቀብለል ውቁዕ ነው።
ማንኛውም ነገር መጀመሪያ በመጠንቀቅ ነው ነገሮች ሳይመጡ በፊትና ሳይከስቱ በስተፊት ጥንቃቄ ማድረግ ሸሪዓችን ያዛል። ስለዚህ ማንኛውም ሰው እንደኛ አባባልም ሳይቃጠል በቅጥ እንደምንለው ሁላ መጠንቀቁ ለሁሉም አስፈላጊ ነው።